hello my name is sharon wamboy from nairobi kenya ethiopia is fighting an african war a fight that could change africa አለም በሃሽታግ ኖሞር ዘመቻ እየተናጥሽ ነው አሜሪካ በኢትዮጵያ ላይ ያራመደች የምትገኘውን ተቃውሞ በመቃወም የተጀመረው ዘመቻ አሁን አፍሪካ የአንድነትን እስከ ማቀንቀን አድጓል ምዕራባውያን በአፍሪካ ሀገራት ላይ እያደረሱት የሚገኘው የእጅ አዙር ጣልቃ ገብነትን በብዙዎች ጥቁር አፍሪካን እየተወገዘ ይገኛል ከታዋቂ ሰዎች ጀምሮ ይህንን ሃሽታግ ኖሞር ዘመቻን በመቀላቀል የምዕራባውያንን ሴራ በመቃወም ላይ ናቸው ሳሮን ኦንጎይ ሃሽታግ ኖሞር እንቅስቃሴን ተቀላቅላ ባስተላለፈችው መልእክት ኢትዮጵያ በአፍሪካ ባህል የተገነባች ሀገር ነች ኢትዮጵያን በመከተልም አፍሪካን መቀየር ይቻላል እኔ ከኢትዮጵያ ጎን ነኝ ሌላው ወጣት ደቡብ አፍሪካዊ ከኬፕታውን በሃሽታግ ኖሞር ሞር ባስተላለፈው መልእክት ስሜ አልበርት ይባላል በኢትዮጵያ እየተካሄደ ያለው ጦርነት የአፍሪካ ጦርነት ነው ጦርነቱም አፍሪካን የመቀየር ትልቅ አቅም አለው እኔ ደግሞ ከኢትዮጵያ ጎን ነኝ ትውልድ ኢትዮጵያዊቷና በተለያዩ የዩኤስ አሜሪካ ታላላቅ ሚዲያዎች በብቃት መስራት የቻለችው ጋዜጠኛ ሄርሜላ አረጋዊ ሀሽታግ ኖሞር እንቅስቃሴን ባያሌው እያቀጣጠሉ ከሚገኙ የአለማችን ታዋቂ ሰዎች መካከል ነች ሄርሜላ ዛሬም በትዊተር ገጿ በሀሽታግ ኖሞር እንቅስቃሴ ላይ ባስተላለፈችው መልእክት ጋዜጠኝነት ገዳዮችን ተጎጆዎች ተጎጆዎችን ደግሞ ገዳዮች አድርጎ ሊያቀርብ ይችላል እኔ እንደማስበው ደግሞ ህወሀቶች ይህንን ድርጊት ለአመታት ይጠቀሙበት ኖረዋል እነዚህ ላ ናገዴዎች ናቸው ከሌላው ኢትዮጵያ ዘር አልፈው የራሳቸውንም ዘር በመጨፍጨፍ ላይ ይገኛሉ ብላለች በሃሽታግ ኖሞር እንቅስቃሴዋ ሱሌማን አብደላ የተባለው ኢትዮጵያ ብሎገር ና አክቲቪስት ደግሞ አሸባሪው የህወሀት ቡድን የሐሰት ጅምላ ግድያዎችን እየፈጸመ ወደ ሌላው በማላከክ የተካህነበትን ሴራ አሁንም መንደሮችን በማቃጠል መሰረተ ልማቶችን በማውደም በገፍ የቁም እንስሳቶችን በመግደልና በመሳሪያ በማስገደድ የአማራና የአፋር ሴቶችን በመ መድፈር ላይ ይገኛል ብሏል ታዋቂው ፖለቲካኛና አክቲቪስት ታማኝ በየነም እንቅስቃሴውን እያቀጣጠሉ ከሚገኙ ታዋቂ ሰዎች መካከል ሲሆን የኮንጎን የነጻነት መሪ ፓትሪስ ሙምባ ንግግር በመዋስ በሽታግ ኖሞር እንቅስቃሴው ላይ ለጥፏል በመልእክቱም ታሪክ የሚናገርበት ቀን ይመጣል አፍሪካ የራሷንም ታሪክ በራሷ ትጽፋለች የምጽፈው ታሪክም የክብር ታሪክ ይሆናል ካለ በኋላም ይህ ቀን አፍሪካን በሙሉ ከኢትዮጵያ ጎን ቆመን ኒዮ ኮሎኒያሊዝምን የምን የምንታገልበት ጊዜ ነው ብሏል ጃማይካዊቷ ወጣት በትዊተር ገጿ በሀሽታግ ኖ እንቅስቃሴ ላይ ባስተላለፈችው መልእክት ስሜ ሻንተም ይባላል ጃማይካዊት ነኝ ኢትዮጵያ እያደረገች የምትገኘው ጦርነት አፍሪካዊ ጦርነት ነው ይህ ትግልም አፍሪካን የመቀየር አቅም አለው እኔም ከኢትዮጵያ ጎን ነኝ